ሰላም ጤና ይስጥልን ውደ ቴሌቪዥን ተመልካቾቻችን በየሳምንት ወደ እናንተ የምናደርሰውን ህይወት ወቅታዊ የተሰኘውን ፕሮግራማችንን ይዘንላችሁ እንግዲህ በዛሬውም ቀን ከተፍ ብለናል ከፕሮግራሙ ጅማሪ እስከ መጨረሻው ድረስ ወቅታዊ በሆኑ ጉዳዮች ላይ እያወረን አብረናችሁ ምን ቆየው ን የአማኒ ልብሶ እንዲሁም ሸመልሳ ላይ በቀራብ መሆን ነው እንዴነ ሸሜ ሳምንት እንዴት አለፈ እግዚአብሔር ይመስገን ሁሉ መልካም ነው ሁሉ መልካም ስለ ኩሪፍቱ ብዙ ንቅናቄ የነበረበት ወር ላይ ነበር እንዴት አየው ግን አጠቃላይ ሂደቱን ከኩሪፍቱ ጋር በተያዘ በጣም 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 የሚገርም ነው በተለይ ደግሞ የዛሬ ትኩረታችን ሙሉ ለሙሉ ሊባል በሚችል ደረጃ በዚህ ርዕሰ ጉዳይ ላይ ነው የሚሆነው ዞር ዞር ብለን አንዳንድ የዋናው ጽፈት ቤት ሰራተኞችንም አገልጋይ ሰራተኞችንም አነጋግረናል የኩሪፍቱ ጉዳይ ለቃለ ህይወት ትልቅ መነቃቃትን ያመጣው ሁሉም ሰው የአባቶቼን ርስት አላስነካም በሚል መንፈስ ተዳክሞ የነበረ መጠጋጋት መቀራረብ ህብረት ከላይ ከዋናው ጽፈት ቤት ጀምሮ በመሪዎች በምእመናን በአጠቃላይ በአገልጋዮች መካከል ትስስር እንዲኖር በቁጭት መንፈስ ሁሉንም ያነሳሳ ስለነበረ እስካሁን ድረስ በቤተክርስቲያን ውስጥ ያለው ሙቀት አልበረደም አልቀዘቀዘም አላማችንም ይህንን አንድ የተለኮሰውን መነሳሳት ተጠናክሮ እንዲቀጥል ለማድረግ ነው አሁ እንግዲህ በትክክል ከመጀመሪያው እንደነበርንበት ጊዜ እንደውም የሄዶ ሰራተኞች ከዋናው ጽፈት ቤት ደሞዛቸውን ሙሉ የሰጡበት ነበረ ከዚም በኋላ ግብረ ኃይሎች ተደራጅተው ደግሞ በየከተማው በየክፍል ሀገሩ ባሉ አጥቢዎች ሄደው ገንዘብ ማሰባሰብ ይሰሩ ነበር የዛሬው ሀሳባችን ስለ መስጠት ላይ ያተኮረ ነው አሁን ካለን አሁን መስጠት ያለብን ጊዜ ነው ለኩሪፍቱ ለተለያዩ የቤተክርስቲያን አገልግሎቶች እና ስለ መስጠት ካለን መረዳት አንጻር ሀሳብ እንወያዩናል እንግዲህ ያንተን ለመስማት በጣም ጓጉቻ አለሁ እስኪ አንዳንድ ጉዳይ እንወያዩበት እሺ እንግዲህ በየመሃሉ የኩሪፍቱን እና ልማ ግብር ኃይል አባላት በየኮርነሩ በየአቅጣጫው ዘምተው ዘምተውን የከረሙትና ከዛ መልስ ምን እንዳሉ አለፍ አለፍ ብለን ካገኘናቸው አንዳንድ ሰዎች የሰበሰብነውን አስተያየት ከዚህ ከስቱዲዮ እናስኬሄዳለን መቼም የኩሪፍቱ ነገር ሲነሳ በመጀመሪያ እንደ ችግር ነበር የታየው ቀጥሎ ግን አንድ የማነሳሻ ምክንያት አድርጎ እግዚአብሔር የተጠቀመበት የደከመውን ነገር ሊያነቃቃ ሊያበረታ የመጣበት እንደሆነ ያየ ነው ሌላው ደግሞ ምንድን ነው ብዙ ጊዜ ስለ መንፈሳዊ ድካም በዚህ ዘመን ስላለው መቀዛቀዝ ነው የሚነገረው የእግዚአብሔር ህዝብ ውስጡ አሁንም ድረስ ለእግዚአብሔር ለመስጠት ቤተ ክርስቲያን ለቆመችለት የወንጌል አላማ ለመሰለፍ ዝግጁ መሆኑን የሚያነሳሳው ካገኘ የሚያስተባብረው ካገኘ ቁጭት እንዳለበት የታየበት ነው እና የኩሪፍቱን ነገር ሳስብ በጣም ወደ ውስጥ የሚመጣው ነገር ዘጻት 35 ላይ ያለው ታሪክ ነው በዘጻት 35 ላይ እግዚአብሔር የመገናኛ ድንኳኑን ሊያደራጅ ፈለገ በዚያን ወቅት ዘጻት 35 ቁጥር አራት ላይ ወደ ሙሴ ይመጣና ህዝቡ ምን ማድረግ እንዳለበት ለሙሴ ይነግረዋል ከዚያ በኋላ ሙሴ እግዚአብሔር ያዘዘውን ለህዝቡ ሲያስተላልፍ እናያለን እንግዲህ የመገናኛ ድንኳን ሊደራጅ ነው የእኔ ፍላጎት አለ እግዚአብሔር ቁርባን አቅርቡልኝ ነው ያለው ስጦታን አምጡ ለመገናኛ ድንኳኑ የሚያስፈልጉ ግብአቶችን በሙሉ ከህዝብ የፈልጋለሁ አለው ለሙሴ ሙሴ ይህን ይዞ መጣ ቁጥር አምስት ላይ ለእግዚአብሔር ቁርባንን አቅርቡ ብሎ ለህዝቡ መልእክት ሲያስተላልፍ እናያለንና የልብ ፈቃድ ያለው ሁሉ የእግዚአብሔርን ቁርባን ያምጣ ይላል ሙሴ የሚገርምህ ደግሞ ምን ምን እንደሚያመጡ ዝርዝር ነገሮች ተቀምጠዋል ምናልባት ክፍሉ ሰፊ ስለሆነ ነው እንጂ ወርቅ ይላል በፍታ ይላል በጣም ውድ ማድናት እንደ መረግድ ያሉ ግምጃ የፍየል ፀጉር የግራር እንጨት አውራ በግ ዘይት ዕጣን እያለ ይቀጥላል ፈርጥ የደረት የልብሰ ተክህኖ ጌጣጌጦች ብዙ ነገር ያዛቸዋል እና ከምዕራፍ አምስት ከቁጥር አምስት እስከ ዘጠኝ ያለው ህዝቡ ሊያመጣ የተገባው ስጦታዎች ዝርዝር ነው የሚገርምህ ነገር ቁጥር አስር ላይ ይመጣና በእናንተ ዘንድ ያሉ በልባቸው ጥበበኞች የሆኑ ሁሉ መጥተው እግዚአብሔር ያዘዘውን ሁሉ ያድርጉ አሁን የመገናኛ ድንኳኑን የምናደራጅበት ጊዜ ነው ብሎ ሲናገር በልባቸው ያለውን ያደርጉ ብሎ እንግዲህ ይህንን የምንድን ነው ቤተ ክርስቲያን አንዴ ላውንች ያደረገችው ያወጀችው አንድ ጊዜ የለቀቀችው ትእዛዝ በዚህ መንፈስ የሰጠችው አመራር ከህዝቡ የተሰጠው ምላሽ እኔ በዚህ መንፈስ ውስጦኜ ነው እና ማየው ከዛ በኋላ ለመገናኛ ድንኳኑ ምን መጣ ምንም አልቀረም ለማደሪያው ትላለ ለድንኳኑ መደረቢያ መያዣዎች ሳንቃዎች ህብስት ምሰሶዎች መቅረዝ ቀንዲል ዘይት የመሰዊያ መሎጊያዎች ጣን ከተለያዩ የነሐስ ቁሳቁሶች ለመታጠቢያው ሳን የሚያስፈልጉ ህዝቡ የተባለውን አንድም ሳይቀር አደረገ ካስማዎች አመጣ አውታሮች አመጣ ድንኳኑ ያለ ችግር ነው የተተከለው የሚገርምህ ምንም እጥረት አልነበረም ወርቅ መጣ በህዝብ እጅ ያለ ህዝብ ማቅረብ የሚችለው ነገር ሁሉ አልቀረም እና አለፍ አለፍ ብዬ ህዝቡ ምን አረገ ቁጥር 21 ላይ ለእግዚአብሔር ስጦታ አመጡ ይላል ቁጥር 22 ላይ ወደ እርሱ አቀረቡ ይላል ያላቸውን 23 ላይም አመጡ የሚል ቃል ይደግምልሃል እና 24 ላይ ስዕለት የተሳሉ ሁሉ ስዕለት የተሳለ ሁሉ ያለውን ነገር አመጣ ነው የሚለው በትክክል በኢትዮጵያ ቤተ ክርስቲያን ከኩሪፍቱ ይዞተዋ ጋር ያጋጠማት ችግር ተግዳሮት እንዲህ አይነት የመንፈስ መያያዝ ነው ፈጥሮ ያየ ነው መሪዎች ስለመሩ እንደገና ህዝቡ ስለተቀበለ በንጹ ልብ ትልቅ ተአምር የተደረገበት እንደሆነ ነው ማየት የሚቻለው ነው በተለይ ደግሞ ቁጥር 21 ላይ ስታይ ዘጻት አምስትን ነው እያየን ያለ ነውና ቁጥር 21 ላይ ሰው ሁሉ ልቡ እንዳነሳሳው መንፈሱም እሺ እንዳሰኘው ይላል ሰው ሁሉ ልቡ እንዳነሳሳው መንፈሱም እሺ እንዳሰኘው ነበር ያደረገው እና አሁን በኢትዮጵያ ቃሊዎት ቤተክርስቲያን ውስጥ አንድ የተፈጠረ መንፈሳዊ አብዮት አለ የዚህ ወቅታዊ ፕሮግራም አንዱ አላማ ያንን መንፈሳዊ መነቃቃትና መነሳሳት ለማስቀጠል ነው ቅዝቃዜ እንዳይመጣ ገና ሌሎች ማዕከላት አሉን ሰበት አለ ላንጋኖ አለ ሌሎች ያልተነኩ ማዕከላት አሉን። እግዚአብሔር የሰጠን በርካታ ሀብቶች አሉ እና መሪዎቻችን በጥሩ ልብ ተነሱ ህዝቡ ተከተለ ከታች በየመዋቅሩ ዘመቻ ተወጣ ከዚህ ሁሉም ቤቱን ለቆ ገጠር ወረደ ወንዝ ተሻግሮ ዳገት ቁልቁለቱን ቧጦ ትዛዝ ተላለፈ ያንን በአንድ መንፈስ ልክ በነህምያ ዘመን እንደነበረው የተደረገ ነገር ነውና አሁን ቤተክርስቲያን ላይ ያለውን ሙቀት መነሳሳት ስታይ ደስ ይልህና ይሄ ደግሞ ተጠናክሮ እንዲቀጠል ማስደረግ ሚዲያው የራሱ ሮላለው ቤተክርስቲያን በየቦታው ያሉ አመራሮች የየራሳቸው ሮላላቸው በእርግጥም ደግሞ በተደራጀ መልክ ይህንን ነገር ላስኬዱ የኢትዮጵያ ቃሌዎት ቤተክርስቲያን ዋና አመራሮች ተቀብሎ ለተገበረው ለታችኛው መዋቀር እስከ ምእመኑ ድረስ ምስጋና ይገባል እና በዚህ መንፈስ ነው እንትን የምንለው እንደውም ምንድን ነው አሁን አገልጋዮች እንደ ምሳሌ የሚጠቀሙት ነገር አለ አልፎ አልፎ በአንዳንድ መድረክ ላይ ተሰማለ አምሳ ብርና መቶ ብር መንግስተ ሰማያት አትገቡም ተባሉ ምን ነው ሲባል ቤተ ክርስቲያን ውስጥ ታይታችሁ አታውቁም ቅጭል የሚሉ ሳንቲሞች ናቸው ቸርችን ሲያገለግሉ የነበረው የሚለው ምሳሌ ኦፊሻሊ በጋሀድ የተሻረበት ነው ሰው ገንዘብ ብቻ ሳይሆን በኋላ አለው በጣም ልብ የሚነኩ ነገሮች ገንዘብ ብቻ ሳይሆን በካሽ ብቻ ሳይሆን በአይነትም የሰጠበት እምባ እየተራጨ በቤተ ክርስቲያን ጉዳይ አንድ ሆኖ የተሰለፈበት ነውና እንኳንም ተተነኮሰች ቤተ ክርስቲያን ያሰኛል ይሄ ነው እንግዲህ አማኒ አሁ እንግዲህ መልካም እኔም አንድ ስለዚህ ሳስብ ስለመስጠት ሳስብ ከመጣልኝ ክፍሎች መካከል አንዱ ይሄ ነው የመጀመሪያ አሁን ያነሳ ሁን ክፍል ስነሳ ከዘፍጥረት 3 አምስት በዛ ክፍል ላይ እስራኤላውያን ገና ከናን አልገቡም ገና ስደተኞች ናቸው ካሉበት በባህርነት ከተያዙበት ከግብፅ የወጡ ህዝቦች ናቸው እና ከየት አመጡት ያዝብላል አንዳንድ ይህን ያህል ገንዘብ ከየት ያመጡ ሲባል ነው የሰጣቸው ሰዎቹ በግብፅ አገር በነበሩበት ሰዓት ምንም ያላቸው አይደሉም አይደለም የሆነ ቀይ የራሳቸው ሊሆን ገንዘቡ ወርቁ ብሩ ራሳቸው የራሳቸው ያልሆኑ ሰዎች ነበሩ ሌላያን ከዛ ውስጥ አውጥቶ ስትወጡ ከግብፅ ለምኑ የፈለጋችሁትን ነው ሄዳችሁ የምትሰሩበት ቦታ አሰሪዎቻችሁን እንትን ስጠኝ ወርቅ ስጠኝ ብር ስጠኝ በሉ እግዚአብሔር ሞገ ይሰጣችኋል ተብለው ነው ይህን ንብረት የወሰዱት ምልል ፈልጌ ነው ይህ ህዝብ መጥቶ ለእግዚአብሔር የሰጠው ገንዘብ ምንጩ ራሱ እግዚአብሔር ነው አሁን የሰጡትንም እናመሰግናለን በዚሁም አጋጣሚ ደግሞ ስለመስጠት በደንብ እንድናወራ ስለፈለግኩኝ ነው እግዚአብሔር መልሶ ከፈለጋችሁ ስጡኝ ያለው ነገር ራሱ እግዚአብሔር ለህዝቡ ሄዶ ከሰጠው ነገር ነው እና አሁን ለኩሪፍቱ ስለመስጠት ስናስብ ስለ ፕሮጀክቶቻችን ስናነሳ የምንሰጠው የእግዚአብሔር ያልነበረ የእኛ የነበረውን ጉዳይ ሳይሆን እግዚአብሔር ለእኛ ከሰጠን ውስጥ እንዴት ናውጥተን ለእግዚአብሔር ደግሞ የምንሰጠው የሚለው ስለዚህ እግዚአብሔር ከህዝቡ የጠየቀው ጉዳይ የራሱ ለእግዚአብሔር ለህዝቡ ከሰጠ ነው ማለት ነው ስለዚህ ሀሳብ ስናነሳ አሁንም ስለ ኩሪፍቱ ጉዳይ ስለ ገቢ ማሰባሰብ ስለሌሎች ፕሮጀክቶች ቤተክርስቲያኖች ስለተጠይቅንባቸው ጉዳዮች ስናነሳ እግዚአብሔር ከሰጠ ነገር እንዴት እግዚአብሔር መልሰ እናከብራለን ነው እግዚአብሔር በጣም ጨዋ የሆነ አምላክ ነው ራሱ ከሰጠ በኋላ ሲጠይቅ አስፈቅዶ ነው ከእናንተ ማለባቸው የፈቀደው የሚለው እዚህ ውስጥ ደግሞ በጣም የሚያስገርመው ጉዳይ እግዚአብሔር ለአሁን እንደ ፕሮጀክት ለመገናኛ ለመገናኛው ድንኳን ፕሮጀክት የፈለገው መጠን ህዝቡ ጋር ካለው አቅም ያነሰ ነው በምን አወቅን ህዝቡ መጨረሻ ላይ ሄዶ ሰጥቶ ሰጥቶ በቃ ሰዎቹ መጡና የሚሰሩት ሰዎች ከፈለግ ነው በላይ በስተዋል ሲባል ማንም ሰው ድጋሚ እንዳይመጣ እስከሚባል ድረስ ነው እግዚአብሔር በእኛ እኛ ውስጥ ያስቀመጠው አቅም እኛ ለፕሮጀክቱ መስጠት ከሚጠበቅብን በጣም ያለፈ ነው ስለ ቃል ውስጥ ውስጥ ያለው አቅም ኩሪፍቱን ከመገንባት በጣም ያልፋል ከመገንባት ያልፋል ካሰብናቸው ፕሮጀክቶች ያለፈ አቅም ነው ቤተ ክርስቲያናችን ምመኖች በአባሎቻችን በአካሎቻችን ውስጥ ያለው እና ስለመስጠት ስናስብ በዚህ ድርዝ እናስብ የሚለውን ሀሳብ ለመስጠት ነው እኔ ስለዚህ ስለመስጠት ሳስብ በአለማችን ውስጥ ብዙ አይነት ወጪዎች አሉ እንደም በግምት ትንሽ ቆየት ብሎ በሰማወት ከአለማችን አጠቃላይ የገቢ ወጪ የንግድ እንደ ቁሳቁሶች አይነት 5ሳፐርሰንቱ ሴቶችን የተኮረ ወጪ አለ ከዛ 3 ፐርሰንት ልጆች አሉ ሀያ ፐርሰንት እንግዲህ ወንዶች አሉ ማለት ነው ብዙ አይነት ወጪ ይወጣል በአለማችን ውስጥ ከዛ ውስጥ በጣም ገኖ ያየወት የሚሊተሪ ወጪ ነው ለሚሊተሪ በአመት ውስጥ በግሎባሊ በሆነ መንገድ ምን ያህል ወጪ እናወጣለን ሲባል በ2023 ሁለትነጥብ ሁለት ትሪሊየን ዶላር ነው በአጠቃላይ በአለም ደረጃ ለውትድርና ተያያዥ ጉዳዮች ወጣ ሁለት ነጥብ ሁለት ትሪሊየን ዶላር ማለት ወደኛ እንግዲህ በጤነኛው በሀምሳ ምናምን ብንመታው ወደ መ ሀያ ወይ መቶ አስር ብዙ ሚሊየን ብዙ ትሪሊየን ምን ሚሊየን ትንሽ ይጨንቃል ራሱለማሽን ይጨንቃል በእኛ ብር ለማሽን ሁለት ነጥብ ሁለት ትሪሊየን ብር ነው የተመደበው ያው አፍሪካና ዝቅተኛ አቅም ያለን ሀገሮች ቢቀነስም ግን ለምን አወጡት ያስብላል አንዳንድ ይህን ወጪ ሶ ይህ ለምን ያህል ነው የሚወጣው ሲል ከአጠቃላይ ለሶስት ጉዳዮች ነው የሚወጣው ሶስቱ በጣም ነክቶኛል ብዙ ዝዝሮች አሉ ለምን ሀገራት እንደሚበጅቱ የመጀመሪያው ጉዳይ የዲፌንስ ጉዳይ ነ ዲፌንስ ወይም ደግሞ መከላከል የሆነ ሀገር በጦርነት ቢጠቃ መመከት እንዲችል ሀገሩን የህዝቡን ደህንነት መጠበቅ እንዲችል ለዓላዊነቱን ለማስጠበቅ ብለው ነው ይህ እንዳለ ውጪ ሀገራት የሚያወጡት ቀጥሎ ደግሞ ኢንተርናል ሴኪሪቲ ነው ሀገሪቹ ውስጥ ያለ ችግር ከሀገር ውጭ ካለውም ውጭ ውስጥ ያለውን ችግር ለማረጋጋት የውስጥ ደህንነትን ለማረጋገጥ አለ ሌላኛው ደግሞ ሚሊታሪ ኢንተርቬንሽን ነው ማለት የሆነ ሀገር ብጥብጥ ወይ ችግር ቢፈጠር ሄዱ ማዳን የሚችሉ እንዲሆን ወይ ደግሞ አዎንታዊ ጣልቃ ወታደራዊ አዎንታዊ ጣልቃ ገብነትን ለመፍጠር ነው ሶስቱም ይህ እንዳለ ውጭ የሚያወጣው ማለት ነው ይህ ወጪ ሲወጣ መቼስ መንግስት ከህዝቡ ይወስዳል ከግብርም ይወሰዳል ምናልባት አስፈላጊ ጉዳዮች ላይ ጦርነት ሲነሳ ህዝቦች በራሳቸው ፈንድ ያደርጋሉ በአይነት በገንዘብ ብዙ አይነት ወጪ ነው ያለው ውትድርና ጋር ሲመጣ እና የኩሪፍቱን ማዕከል በነዚህ በሶስት አቅጣጫዎች ብናየው ብዬ አሰብኩ እነዚህ ሀገሮች በአለማችን ላይ ያሉ ሀገሮች ለውትድርና የሚበችቱበትን መንገድ እስ ጋር ሰዎች ስለሆነ ጉዳይ ከመስጠታቸው በፊት ለምን እንደሚሰጡ ማወቅ ይጠበቅባቸዋል ስለ ኩሪፍቱ እናዋጣ ስለ ኩሪፍቱ ገንዘባችን አቅማችን እንስጥ ስንል ለምድ ነው ሰዎቹ እንዲሰጡ የተፈለገው ኩሪፍቱ ማዕከል የህይወቴ ትልልቅ ውሳኔዎች የሆንሰርቁት እዛ ነው በቤተክርስቲያን አንድ ላይ በትሪፔደን በጣም ብዙ ሰዎች ተጸልዮ ብዙዎች አልቅሰው ህይወታቸውን ከጠላት ጠብቀዋል ይሄ ነው ለእኔ ዲፌንስ ስፔንዲንግ ያለንን ትውልድ ከጠላት ለማስመለጥ በጸሎት የምናቆይበት በትምህርት የምናቆይበት ያሉንን ልጆች ትውልዶችን ምንከላከልበት ቦታ ነው ሱ አሁን ስጡ ሲባል ለዚህ አገልግሎት ይህ ነው የልጆቼን ደህንነት የቀጣዩን ትውልድ ደህንነት ሳስብ ቅድሚያ መከላከል በኋላ ከጠላት ከዓለም የሚመጣውን ተጽዕኖ መቋቋም እንዲችሉ ትሬኒንግ ሴንተራችን ነው ለዛ እንደ ዲፌንስ መካኒዝም ልንወስደው እንችላለን የስልጠና ማዕከላችን ነው እና እሱን ብናስብ ብዬ አስባሉ ሌላኛው ደግሞ ኢንተርናል ሴኪሪቲ ወይ የውስጥ ደህንነት ያልነው አንድ አገሮች ለውትድርና ሲበጅቱ ቤተ ክርስቲያን ችግሯ የውጭ ብቻ አይደለም የውስጥም ችግር ነው የውስጥ ችግር ለመፍታት አንድ እንደ ስልጠና ማዕከል እንወስደው እንችላለን አጠቃላይ የህብረት ጊዜ ለማሳለፍ ሰዎች አንድ ላይ መጥተው ተሰባስበው ሀሳባቸውን ለመጫወት ውስጣችን ያለውንም ችግር ለመፍታት በጸሎት እጥረት የተከሰተውን በጸሎት እጥረት በአምልኮ የተከሰተውን በአምልኮ እያንዳንዱን ነገር ለመፍታት የውስጥ ደህንነትን እንደዚህ አይነት ማዕከሎች መገንባታቸው በጣም ትልቅ አስተዋጽኦ አሉ እሱን ሁለተኛ አስቤ ያለው ሶስተኛው ደግሞ በጣም የነካኝ ሚሊታሪ ኢንተርቬንሽን ነው በሰይጣን እጅ ያለን ትውልድ ለማስመለጥ አሁን ቤተክርስቲያን በምድር ሊያለችው ለሰርቫይቫል ብቻ ለም አደለም ራሷን ብቻ ጠብቃ ለመቆየት ሲሆን የገሃነም ደጆች አይቋቋማትም አደለም የሚለው መጽሐፍ ቅዱስ ሄዶ ለመናጠቅ እንደዚህ አይነት ማዕከል መገንባታቸው ለትውልድ በጣም ትልቅ አስተዋጽኦ አለው ብዙ ጊዜ እኛ የምናስበው ትንንሽ በጀቶች የሚያስበጅቱንን ጉዳዮች ብቻ ነው ግን ባወጣንበት ልክ እንደዚሁ ያ ጉዳይ ደግሞ መልሶ መክፈሉ አይቀርም ልክ እንደዚሁ አሁን ለምሳሌ የኔ ግል ኤክስፒሪንስ በቲኔጅ ወይ ደግሞ አዳጊ ወጣት በነበርኩበት ሰዓት ቸርች ውስጥ እኮ ጸሎታል አይቀርም ቸርች ውስጥ ይጸልያል ወይ ቤት ለቤት ይጸል ያደር ጸሎቶች አሉ ግን ኩሪፍቱ ነው የምንሄደው ሲባል የሚሰጠው ሌላ ስሜት አለ የቦታው ጸጥተኛነት ከከተማ ራቅ ማለቱ የምተነፍሶ አየር የምታየው ነገር ራሱ አይምሮን ለጸሎት ክፍት ያደርጓል ብዙ ዲስትራክሽን የለውም በእንደዚህ አይነት ምድነውስነምህዳሩ ጋር የተስማማ በጣም የተስማማ ነው እና አይምሮን ነፃ አድርገ የምትሰራቸውን ስራዎች እንድትሰራ ይደረጋል አይደለም በዚህ በመንግስታዊ ተቋማትም ሰዎች ትልልቅ ጉዳዮችን ሲያወሩ ከብጥብጥ አካባቢ ነፃ ሆነው ትኩረት አድርገው መስራት የሚችሉበት ቦታ ቢሆን ይመረጣል እንዲሁም አንድ ጊዜ ለንትን ሄደን በካውንስል ጽፈት ቤት መግለጫ ለመሰጠት ሄደን የካውንስሉ ጸሐፊ ያሉት የአብያተ ክርስቲያናት የወንጌላን አብያተ ክርስቲያናት ገዳማችን ነው ያሉት ሰው እስኪ ልስከን ሲል የሚያስበው ኩሪፍቱ እና በየትኛውም ሰዓት ብት ሊሆነ እየሰከነ ያለ ሰው አጣጣ ከከተማው ከብጥብጥዎቹ ራሱን እያረጋጋል እና ከነዚህ ሶስት ጉዳዮች አንጻር አንደኛ ትውልድን ከአለም የሚመጣውን የሚመጣውን ጫና ተቋቁሞ የሚያልፍበትን የመከላከል አቅም እናጎልብትበት ነው ሌላኛው በውስጣችን ያሉ ችግሮችን በጸሎት በትምህርት መፍትሄ የምንሰጥበት ቦታ ነው በአለም ውስጥ ላሉ ሰዎች ለመድረስ በጸሎት በስልጠና በብዙ ነገሮች ሰዎችን የምናስታጥቅበት ቦታ ነው እና ሁለት ነጥብ ሁለት ትሪሊየን ዶላር ለምድር ጦርነት ከተበጀተ ውጊያችን ከስጋና ከደም ጋር ሰዎች ደግሞ ያለንን አውጥተን ብንሰጥ በጣም መልካም ይሆናል ብ ያስባሉ ይኔ እንግዲህ አንተ ካለው ነባራዊ ሁኔታ ጋር የዓለም ሁኔታ ጋር አያይዘህ ነው ያልከው እና ልክ ነው የወታደራዊ በጀቶች በየትኛውም ሀገር ከኛ እንኳን አሁን ከደህ ሀገራት አንዷ ከምትባለው ኢትዮጵያ ጀምሮ ወታደራዊ በጀቶች ቅድሚያውን ይይዛሉ ለመሰረተ ልማት ለማህበራዊ አገልግሎቶች ከሚሰጡ በጀቶች በላይ ከሚመደቡ በጀቶች በላይ ሚሊታሪ በጀት በጣም ከፍተኛውን እንትን የሚይዝ ነው እንግዲህ በጥሩ ሁኔታ አስቀምጠህዋል እኔ እንደው በዚህ አጋጣሚ ውድ ተመልካቾቻችን በዚህ አጋጣሚ እንግዲህ ወደ ተለያየ አቅጣጫ የዘመተው የኩሪፍቱንና ልማ ግብረ ሀይል ይዞልን የሚመጣ የሌሎች አካባቢዎችን ምስክርነቶች በቀጣይ የምናቀርብ ይሆናል ግን ከአንዳንድ ሰዎች የሰማናቸውን በተጨባጭ አንዳንዶቹ ደግሞ በፎቶግራፍም ተደግፈው የደረሱን መረጃዎች አሉ ልብ የሚነኩ በጣም የሰውን ልብ የሚያሞቁ የሚያነሳሱ ከቤተ ክርስቲያን ጋር ለመቆም ለወንጌል አገልግሎት አሁን ቤተ ክርስቲያን ለጀመረችው እንዲህ አይነት የተቀደሰ ዘመቻ የሚያነሳሱ የወንጌል ማህበርተኝነትን ወገንተኝነትን የሚያጠናክሩ አንዳንድ ታሪኮችን እንነግራቸዋለን እንግዲህ ወደ ኮንታ ልዩ ህብረት አካባቢ ሄደው የነበረ አንድ ግብራ ኃይል አለ ተክሉ ጋሻው የነበረበት አላባ አካባቢ ደግሞ እነ ወንድም ወልደ ኢየሱስ ቡፌ ቦና ጌታውን የነበሩበት አለ እንግዲህ እነዚህ ለምሳሌ ነው የምናወጣው እንደ ናሙና በሌሎች አካባቢዎች ያሉትን እንግዲህ በቀጣይ ጊዜያት ከሌሎች የግብር ኃይል መሪዎች ጋር የተነጋገርን ይዘንላችሁ ቀርባለን ምን ሆነ መሰለ እዚ አሁን ኮንታ ልዩ ውብረት አካባቢ በጣም የሚገርም አንድ ነገር ሆኗል የባጫ ማህበረሰብ አለ እዛ ኮንታ ልዩ ህብረት ውስጥ ስድስት አባላት ተነጋግረው ማለት ነው በኮንታ ልዩ ህብረት ውስጥ የሚገኙ ስድስት አባላት ተነጋግረው የሰጡት ገንዘብ ስላላረካቸው አስር የንብ ቀፎዎችን ከዛፍ ላይ አውርደው ከነማሩ አስረክበዋለ ቤተ ክርስቲያን ኢማጅን ሰው ልቡ እስከዚህ ድረስ ተነክቷል ማለት ነው ምን ልስጥ ብለው ሲያስቡ ኪሳቸው ውስጥ ያለውን ሰጥተዋል የሚችሉትን የቀረኝ ሌላ ነገር ብለው ሲያስቡ ዛፍ ላይ ሄደው አስር የንብ ቀፎዎችን ባህላዊ የንብ ቀፎዎችን ፈተው አውርደው ከነማሩ ከነንቡ ለቤተ ክርስቲያን አስረክበዋል ይህን መረጃ የሰጡንን ወገኖች እናመሰግናለን የሚገርምህ እነዚህ ሰዎች የሚያመልኩት በደሳሳ በምታፈስ የፀሐይ ብርሃን በሚዘልቃት ዝናብ በሚዘልቃት በምታፈስ ትንሽ እየሰር ቤት ውስጥ ነው አምልኮ የሚያካሄዱት ግን ከልግስናቸው ብዛት ይህንን አድርገዋል እና ይሄ በጣም ልብ ከሚነኩ ታሪኮች አንዱ ነው እና በዚሁ በኮንታ ደግሞ የሚገርምህ አዲስ ሙሽሮች ነበሩ አሉኝ ግብረ ኃይሎች ሲናገሩ ገና አንድ ያልሞላቸው አዲስ ሙሽሮች ምን አደረጉ አንድ ወር አልሞላቸው ልጅ አልተጸነሰ ምንም ነገር የለም እግዚአብሔር ነገ ልጅ ስለሚሰጠን ወደፊት በሚወለደው ወይም በምትወለደው ልጃችን ስም ማዋጣት እንፈልጋለን አየ ትውልድን ቀድሞ እግዚአብሔር አሳየ ልብን ነው የምታየው የሚሰጠው የገንዘብ መጠን ምናምን አይደለም ሰው ምን ያህል ልቡ እንደተነካ ምን ያህል እንደተነሳሳ ግን ታያለ ጡር ነፍሰ ጡር ሴቶች ደግሞ አሉ እና ስድስት ነፍሰ ጡር ሴቶች ስድስት ነፍሰ ሴቶች እስከዛሬ ወልደዋቸው እያሳደጓቸው ባሉና እንደገና ገና ላልተገላገሏቸው ወይም ደግሞ በማፀናቸው ላሉ ልጆች ጭምር ሶስት ልጅ ወልዳ አራተኛ ነፍሰ ጡር የሆነች የአራት ልጅ ማለት ነው እንደዛ ይሄ ልጅ ሲወለድ ነገ የቤተ ክርስቲያን አካል ነው እና በማፀን ሳይወጣ በእግዚአብሔር የታወቀ ነው እንደ ነቢዩ ርሚያሶ እንደዚህ ብለው የከፈሉ ስድስት ነፍሰ ጦር ሴቶች እንደዚህ አይነት ደግሞ ነገር ታያለ እና ከመሪነት ደግሞ የተሰናበቱ ብዙ ሰዎች በቃ ሰው ለመስጠት ሰበብ ነው ምክንያት ነው እየፈለግ ያለው በ ምናምን መሪ ነበርኩ ሶ የመሪዎችን ድርሻ እንኩ አሁን ደግሞ ምእመኖኝ ቁጭብ ብያለሁ የአገልግሎት ዘመን ያልቋል ስለዚህ የምእመንነት ድርሻይን ደግሞ እንኩ እያሉ ሁለት ቦታ ላይ ራሳቸውን ይሄ ምንድን ነው እንደውን የቤተ ክርስቲያን ደስ ይበላት ነው ምለው ምንድን ነው ሰው አቅጣጫ የሚያሳየው ነው እንጂ ያጣው ልብ አላጣም ዛሬም እግዚአብሔር ትውልድ አለው ቤተ ክርስቲያን ሀብት እንዳላት በተጨባጭ ያየንበት ነገር ስለሆነ ነው እና ሌሎች ደግሞ አምልኮ ቦታ እንዲሰጣቸው እየጠየቁ ብዙ ቆይተው ዛፍ የሚያመልኩ ደግሞ አለው እዛው ኮንታ አካባቢ ቸርች ብለው የሚሄዱት ልክ እንደ ድሮ ይሄ የእድር ስብሰባ ይሄ ኤር ላይ ነው በሜዳ ላይ የሚደረግ በዛፎች ስር የሚደረግ የገጠር ገበያ አለ አይደል ግዙፍ ሾላ ስር ገበያ ይቆማል ልክ እንደዛ ዛፍ ስርን እንደ ቸርች የሚጠቀሙ ሰዎች አሉ በቃ አምልኮ እንሄድ ቸርች ተብሎ ዛፍ ስር ነው ሄደው የሚያመልኩት እነሱ አዋተው። ስድስት ብር መጀመሪያ አስገቡ ከዚያ ደግሞ የሀያ አባወራ ብለው ሌላ ተመልከት ቸርች የላቸውም ኦፍኮርስ ቸርቼ የላቸውም ማለት ጣራና ግርግዳው ነው መንፈሳዊ አውዱን እንግባባበታለን እዛ ጋ ዛፍ ስር ያለች ቤተክርስቲያን አለች ልክ የቤት ውስጥ ቤተክርስቲያን እንዳለው ያቺ ቤተክርስቲያን ዛፍ ስር ሆነ ይንን ማሰብ ትልቅ ነገር ነው እና ምእመኑ ዛፍስር ስር ድንጋይ ላይ ወይ ከየቤቱ ዱካምጥቶ ነው የሚቀመጠው ግን እንደዛ ሆነው አዋተዋል የእኛ ቤተ ክርስቲያን ብለው ዛፏ ስር ተሰብስበው እና ይሄንን ስታይ በጣም ልብ የሚነካ ነገር ነው አንድ ቦታ ደግሞ አለኝ ተክሉ ነው የነገረኝ ተክሉ ጋሻው ስለ በጣም አመሰግናለሁ ተራራ ላይ የተሰራች ቤተ ክርስቲያን ነበረች አለ እንግዲህ ከፍተኛ ቦታ ስቶ ለንፋስ የተጋለጥክ ሶስት ጊዜ ንፋስ መጥቶ ቤተ ንዷታል ሶስት ጊዜ ይሁንና ግን እዛው ቤተ ክርስቲያኑ የተናደበት ተራራ ላይ ሜዳ ላይ እያመለኩ ያሉ ሰዎች ተሰባስበው ራስ ዛሬ ከተጠቃ ነገ እግር በአግባቡ አይሄድም ራስ ከተነካ መላ አካል ተነካ በሚል ሞቶ መርህን የተነሳሱታለ እንደውም እነሱ ሜዳ ላይ እያመለኩ በጣም በሚገርም ሁኔታ በተደራጅተው ፈጣን ምላሽ ከሰጡ ሰዎች እነሱ አንዳቸው እንደሆኑ ነው በተለይ ደግሞ ተክሉ ከነገረኝና ኮንታ አካባቢ ከተከሰቱ ነገሮች በጣም ልቤን የነካኝ አንድ ነገር አለ አንድ ሰው ልጅ ሞቶበታል ልጅ ሞቶበታል እና የኩሪፍቱ ነገር ሲነሳ ምን አደረገ ይሄኛው ልጄ ሞቷል በቃ እግዚአብሔር ሰጠ እግዚአብሔር ነሳ ነገ እግዚአብሔር ልጅ ስለሚተካልኝ እንግዲህ በማጸም ባሉት የሰጡ አሉ አደለም ገና ልጅ እንደወልዳለን ዛሬ ብንጋባም ነገ ልጅ ይሰጠናል ብሎ የሰጡ ሙሽሮች አሉ የዚህ ይለያል ልጄ አሁን አፈር ነበር ወደ አፈር ተመልሷል ነገ እግዚአብሔር በሚሰጠኝ ልጅ ስም ብሎ የሰጠ ሰው አለ ይሄ እንግዲህ በምን መልኩ የህዝቡ በከብቶቻቸው ላይ እንደዚህ ያሉ እና በኮንታ ያለው ውጤታማነት ለናሙናን ለናሙና ያነሳ ውድ ተመልካቾቻችን በመላው የቃል ህይወት አጥቢያዎች በሁሉም አቅጣጫ በሰሜን በደቡብ በምስራቅ በምራብ በመሀል ሀገር የሚነገሩ ትልልቅ ተአምራት አሉ እያመጣችሁ ንገሩን እኛውን እየተናገረን ያለ ነው በጣም ጥቂቱን ከተወሰነ ቦታ የሰማነውን ብቻ ነው እና ሀላባ ላይ ስለሆነው ጥቂት ነገር ልናገር እና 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 እንግዲህ አላባ ላይ እንዳልኩ ወንድም ወልደ ኢየሱስ ቡፌ ቦና ወንድም ጌታውን በሚመሩት ግብረ ኃይል ገና ለሚወለዱ ሰላሳ ህጻናት አንድ ሰው አንድ ሰው ተነስቶ ነገ የሚወለዱ ሰላሳ ህጻናት ብሎ ህዝቡ እልህ ነው እልህ ውስጥን ያለው እና እግዚአብሔር እንዲህ አይነት እልህ ይሙላብን ይሄ እርስ በርስ ከሚያራርቀን ከሚያናቁረን ነገር ይልቅ እንዲ ለበጎ ነገር ምን አይነት ህዝብ ነው ያላት ቤተክርስቲያን ልትኮራ ይገባታል ይሄ የአባቶች የወንጌል አገልግሎት ጥረት የከፈሉት መስዋዕትነት እንዲሁ ከንቶ አልቀረም እንዲህ አይነት ትውልድ ፈርቷል ማለት ነው እና አንድ ሰው ነገ የሚወለዱ ስለዚ ህጻናት ብሎ ዘግቷል እና አላባ ላይ እንደዚሁ አራት የልጆች መዘምራ ንብረት አራት ኳየር ማለት ነው መዘምራ ንብረት በእያንዳንዳቸው ስም የጉባኤ አባላት አዋጡ አራት የህፃናት ኳየር አለ በአራቱ ኳየሮች ስም መዋጮ ምን ብዬ ልስጥ እና ደስ ይላል መቼም መቶና አምሳ ብር ዘንድሮ ተዋርደዋል በቃ ይ የሉም መባውስ ምናምን የተባለውን ተሽሯል ሰው በአይነት በካሽ በጣም የተገለጠበት ጊዜ ስለሆነ እና ሌላው የሚገርም እዛው አላባ ወላጆቻቸው ወደ ጌታ ይሄዱባቸው ወደ ጌታ በተሰበሰቡት ወላጆቻችን ስም በጣም የሚገርምህ ነገር እና ለመሪዎች የተወሰነውን ከፍለው እንደገና ከህዝቡ ጋር የሚሄዱ እንደዚህ አይነት እና አላባ ቁጥር አንድ ላይ በተለይ አሉ እኛ ስንሄድ ለግብረ ኃይሉ ለኩሪፍቱን እናልማ ለገቢ ማሰባሰቢያው መርሃ ግብር ሲሄድ የልጆች ዓመታዊ በዓል እየተከበረ ነበር የሚገርመው አንደኛ ልጆቹ ኢሹን ጉዳዩን የራሳቸው እንዲያደርጉት ይሄ ቀናአትን መንፈሳዊ ቀናአትን ከቤተ ክርስቲያን ጋር መሰለፍን በትውልድ አይምሮ ውስጥ እንደገና እንዲደረግ ልጆች ያን ነገር እንዲማሩት ተደረገ ልጆች አሁን ኩሪፍቱ የሚለው ነገር ይሄ ለቤተ ክርስቲያን ልማት መስጠት የሚለውን ነገር በደንብ እንዲያውቁት የተደረገበት መድረክ ተፈጥሯል እና ከፍተኛ ገቢ ተሰብስቧል ተብሏል በተለይ እነዚህ አስተባባሪዎች አላባ ቁጥር አንድ ቤተክርስቲያንን አመስገኑልን ብለል በዚህ አጋጣሚ ውድ ተመልካቾቻችን ከውቅያኖስ ውስጥ ውቅያኖስን በማንኪያ እንደመጭለፍ ማለት ነው በሁሉም አቅጣጫ በሁሉም ቀጠናዎች ተአምራት አሉ እነሱን ወደፊት ይዘን እንቀርባለን እንግዲህ ወደ አማን ይመለሳቸዋሉ መልካም እንግዲህ አሁን እነዚህ የምናነሳቸው ሰዎች የንብቀፎ የነበራቸው ከዛ ንብ በጣም የነካኝ ጉዳይ ዜናዎችን ስናጠናቀር ምታስታወስ ከሆነ ከብታቸውን የሰጡ ሰዎች ነበሩ ልክ እንደዚሁ ባልተወለዱ ልጆች በጣም ደግሞ የነካኝ የቀጠና ፀሐፊ ዘመድ የቅርብ ዘመድ አርፎ ልክ ቀብር እንደጨረሱ ገቢ ማሰባሰቢያ ጀምሯል የተሰበሰበው ዝብ ሳይበተን ተብሎ እና በዚሁ ልክ በጣም እግዚአብሔር እንዴት የሰዎችን ልብ እንዳነሳሳ አይተናል ደግሞ ያልተራባቸው ቦታዎችም እንዳሉ ደግሞ መረጃዎች ያመላክታሉ አሁን አንተ ስታውራ ምን እያሰብኩ ነበረ አሁን እነዚህ ሰዎች ያላመኑ ጎረቤቶቻቸው ቢያየው አባከማ አይሉ ወይ እያልኩኝ ነበረ በጣም ብዙ ዋጋን የተከፈለው በጣም ብዙ ዋጋን የተከፈለው ከግብረ ሀይሉ ጀምሮ በሄደበት ቦታ የቤተክርስቲያን ፕሮግራም የዘለላቸው ሰዎች በሰርግ ምክንያት በተለያዩ ፕሮግራም በአመታዊ ኮንፈረንስ ምክንያት የዘለላቸው ሰዎች መሪዎች ቤት ለቤት እየሄዱ ገቢ ማሰባሰብ እያንኳኩ የኩሪፍቱ ጉዳይ እዚህ ውስጥ ስለ ኩሪፍቱ ሰምቶ ማያቅ ቢሾፍቱ ምንድን ነው የሚል ካደገበት አካባቢ ብዙ ርቆ ያልሄደ ብዙ የቃል ህይወት ባል ነበር ለማያውቁት ቦታ ግን እግዚአብሔርን ስለሚያውቁት እግዚአብሔርን ምን የሰጡ በጣም ብዙ ሰዎች አሉ አሁንም ባሉ የገቢ ማሰባሰብ ሂደቱ በጣም እየቀጠለ ነው እየጨመረ ነው እግዚአብሔር ይመስገን ግን በዚህ ውስጥ በዚህ አገልግሎት ያልተሳተፉ ሰዎችን ማነቃቃት ፈልጋሉ በተለይም ደግሞ ወጣቶችን ማነቃቃት ፈልጋሉ አሁን ዋና ጽፈት ቤት የወጣው በአንድ አባል አንድ መቶ ብር ማዋጣት አለበት የሚለው ጉዳይ በጣም ሲሪስ የሆነ ጉዳይ ነው ከቁም ነገር መወሰድ ያለበት እና የራሳችንን ቤት ነገ ምንጸልይበትን አምሮ እንድናየው ተሽሎ እንድናየ አሁን ባለበትም ኩሪፍቱ ብዙ ሰዎች ይሄዳሉ ብዙ ሰዎች ይጽናናሉ ግን የተሻለ እንዲሆን ያለንን እግዚአብሔር የሰጠንን ጉዳይ ለዚህ ዴዲኬት እናርግ አሁን ለምሳሌ ተጨማሪ ጉዳይ መስጠት ይቻላል መቶ ብር ተጠቆ ሁለት መቶ እንዳልከው በቃ አሁን ምመነኝ ግን ድሮ መሪ ነበርኩ ብሎ በመሪዎች አብልጦ የሰጠ ሰው አለ የማይችሉ ሰዎች ቸርች ውስጥ ንገሩኝ ለነሱ ከፍላለው ብሎ የሰጡ ሰዎች አሉ ግን ሁላችንም ቤተክርስቲያን የጠቀችንን ሚኒመሙን ትንሹን በአባላት አንድ መቶ ብር የሚለውን ለመስጠት ብንተጋ ብዬ በጣም ማሳሰብ ፈልጋለሁ አሁን የዘራነው ጉዳይ በኋላ ቅርስ ይሆናል ትልቅ ነገር አሁን ከሰላሳ አምስት ዓመት በፊት ያንን አስቀሩልን ብለን በደስታ እንድምናወራው ከዚህም በኋላ ያለው ትውልድ ደግሞ ያን የነበሩት ትውልዶች ብሎ የሚያነሳውን ታላቅ ስራ እንስራል ወዳሉ ይህ ነው እንደው ከስንብት በፊት አጭር ነገር ልበልና እና ወደ አንተ መለሳለው እንግዲህ እዚህ ላይ አንድ መዘንጋት የሌለብን ነገር መሪዎች ስለመሩ ህዝቡን በፈቃዳቸው ነፍሳቸውን ስለሰጡ አይደለም የሚለው ቃሉና ምንድን ነው እዚህ ጋር አመራሩን መመስገን አለበት የኢትዮጵያ ቃሌዎት ቤተክርስቲያን ከፍተኛ አመራሮች ከፕሬዚደንቱ ጀምሮ ምክትል ፕሬዚደንቱ ዋና ፀሐፊው ምክትል ዋና ፀሐፊው ይሄ ብሔራዊ ቦርዱ ስራ አስፈጻሚው እንደገና ደግሞ ለኩሪፍቱ ልማት የተቋቋመው ልዩ ግብረ ኃይል ኮሚቴው ጠቅላላ ትልቅ ምስጋና ይገባቸዋል ምክንያቱም ቤተክርስቲያን በጣም በተደራጀ መልክን ያቀደችው በጣም ምንድን ነው ሊያሰራ በሚችል መልኩ ቁጭ ብለው አቅደው ወስነው ነው እንትን እያሉ ያሉት ከዚህ አንጻር ደግሞ ህይወት ቲቪም በዚህ ላይ የራሱ ድርሻ ነበረው ኢቭን ሚዲያው ሊኖረው የሚገባው ሚና ምን እንደሆነ ከመሪዎቻችን ጋር ራሱ ጥሩ ንግግር ነበረን እና ምንድን ነው የታቀደ ስትራቴጂክ የሆነ ስልታዊ አካሄድ ነው የተካሄደው በእርግጥም ደግሞ በዛ ስኬታማ መሆን ተችሏል አሁንም ድጋሚ ማሳሰብ የምንፈልገው ምስጋናዬን ኤክስቴንድ ሳረግ ከኛ ጠገብ የቆሙ አንዳንድ ሚዲያዎች አሉ እንደ ኢቫንጀሊካል ቲቪ አይነት እነሱ እነሱ ማመስገን እንፈልጋለን ጉዳያችሁ ጉዳያችን ነው ብለው ነገራችንን የተቀበሉ ወደ 1011 የክርስቲያን ቴሌቪዥን አለ ምንም ደግሞ ምንም አይነት ተሳትፎም ያልነበራቸውን ወገኖቻችንን እግዚአብሔር ይባርካቸው ለማለት እፈልጋለሁ በመጨረሻ ግን የዚህ ወቅታዊ የዛሬው ወቅታዊ ጉዳይ የመጨረሻው ልናስተላልፍ የምንፈልገው መልክት ይሄ ሙቀት ይሄ መነሳሳት ይሄ ቁጭት ይሄ ወኔ ይሄ የተጋጋለና ወደፊት እየሄደ ያለ የተነቃቃ ስሜት እንዳይቀዛቀስ በዚው ሙቀት ወደ ሰበታ ማዕከል እንድንሄድ በዚው ሙቀት ወደ ላንጋኖ እንድንሄድ ሌሎች ማዕከላትን እንድናለማ በዚው ሙቀት ዛፍ ስር የሚያመልኩ ወገኖቻችንን ባለ ህንፃ እንድናደርግ በዚው ሙቀት በርካታ ስራዎችን እንድንሰራ አደራ እንላለን እንደ ሚዲያም እንደ ቤተ ክርስቲያን አባልም እንደ ባለ አደራ ትውልድም ይሄንን አደራ እንላለን መሪዎቻችንን እግዚአብሔር ይባርክልን እንግዲህ ታግሳችሁ ከጀመርንበት ጀምሮ እስካሁን ደስ ስለሰማችሁን ስላደመጣችሁን ከልብ እናመሰግናለን ተመልካቾቻችን እንግዲህ በህይወት ወቅታዊ ወቅታ የሆኑ ጉዳዮችን በየሳምንቱ እያመጣን የምንወያይ ይሆናል እንግዲህ ዛሬ ያውራነው ነገር እናንተ እንደጠቀመ ለመስጠት ለበጎ ስራ ከሞራል ላይ ሲሆን እምነት ላይ በተመረኮዘ መስጠት ደግሞ እንድትቀጥሉ እንዳበረታታችሁ ባለሙሉ ተስፋ ነን ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ